ሰላም ሰላም በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው? እኛ ለሁሉ እግዚአብሔር ይመስገን በጣም በጣም ደህና ነን። በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን በዚህ ቻናል የተለያዩ አዝናኝ ፕራንኮችን፣ ጨዋታዎችን፣ መነባነቦችን፣ ግጥሞችን፣ ዜናዎችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ዘንድ ቀርባለን። ታዲያ ምን ይጠብቃሉ? አሁኑኑ ሰብስክራይብ የሚለውን በመጫን ቤተሰብ ይሁኑዋ። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን። አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ እና መሰግናለን። የኢትዮጵያን ቀን እንዲደምቅ ቅብለን እንድናከብር ያደረገን እግዚአብሔር አምላክ ክብር ይስፋና ይደረሰ። አመሰግናለሁ። ምን ይሁን እንግዲህ በተለያየ ጉዳይ መጥቻለሁ። በተለያየ ስራ፣ በቲያትር፣ በሌሎች በሌሎች አገልግሎቶችም ማለት ነው። እንግዲህ ዛሬ ተገኘሁት መድረክ አስተዋቂም እንደነገራችሁ እጅግ በጣም ለተቀደሰ ዓላማ፣ እጅግ በጣም ለተቀደሰ ተግባር የተሰበሩ ልቦችን ለመጠገን ያለቀሱ አይኖችን ለማበስ የህፃናትን ሰቆቃ ለመቀነስ እንደምታውቁት የኢትዮጵያ የልብ ህሙማን ህፃናት መርጃ ማዕከል የበጎ ፈቃድ አምባሳደር ነኝ። እግዚአብሔርን አምኜ ወገኖች አያሳፍሩኝም ብዬ ህፃናትን እንባ እንድታብሱልኝ እናንተን ልመጽን እርዱልን የመጣሁትና አታሳፍሩኝ ማለት ነው። ለመዝናኛ ነው መጣችሁ ታውቃለህ? ጥቂት ደቂቃ እንደ የመጣሁበት ማለት ብቻ እንድነግራችሁ የኢትዮጵያ የልብ ህሙማን ህፃናት መርጃ ማዕከል ከተቋቋመ 30 አመት ሆኗል። በዶክተር በላይ አበጋዝና በጥቂት መልካም ልብ ባላቸው ወዳጆቻቸው የተመሰረተው እንግዲህ በዚህ ማዕከል ወደ 9000 የሚሆኑ ህፃናቶች እስከዛሬ ድረስ ታክመው ልባቸው ድኖ እንደ ኩዮቻቸው መኖር ይችላል። በጣም ደስ የሚል ታሪክም አለ። አንዳንዶቹ ደግሞ ሐኪም ሆነ ማዕከሉ በህክምና አገልግሎት እየረዳሉ እንግዲህ በዛም ሆኖ ደግሞ በአሁኑ ሰዓት ከ7000 በላይ የሚሆኑ ህፃናት ወረፋ እየጠበቁ በእንግልት በስቃይ ላይ ያሉት እጅግ በጣም ያሳዝናል አይደለ? የህፃናት ሀዘናቸው አይደለም እንቅልፋቸው ሁሉ ያሳዝናል። እና ጥሩ ማዕከል እያለ መልካም ሐኪሞች እያሉ ጥቂት ባላቂቃዎች ጥረት ምክንያት ብዙ ሺህ ህፃናቶች እየሞቱብን ነው። አንድም እዚህ የመጣሁት እንደ በጎ ፈቃድ አምባሳደርነት የወገኗ ስቃይና ህመም እንደሚያሟት አንዲት ኢትዮጵያዊ ሴት ነው ልማጸን የመጣሁት። እና በምትችሉት ሁሉ ለማዕከሉ እንድትቆሙ እዚች ጋር ድንኳን አለች። ማስታወሻ እቃዎችን እየገዛችሁ እናንተ ጥቂት የሚመስል እዛ ሄዶ ግን የብዙ ህፃናት ልብ ማከም የሚችል አገልግሎት ነውና መስጠት ውስጥ ብዙ መባረክ አለ፣ መስጠት ውስጥ ብዙ ደስታ አለ፣ መስጠት ውስጥ ብዙ በረከት አለና ጥቂት በማድረግ ወገኖቻችንን እናድን። እንዲህ ተማጽኖ ይጣቀርብን የመጣሁት እንደማታሳፍቱኝ አምናለሁ። እግዚአብሔር አምላክ ኢትዮጵያን ይባርክ፣ ዘመን በጤና ይጠብቀን። በጣም ወዳቸዋለሁ። እህታችን መሰረት መብራቴ በአሁኑ ሰዓት የኢትዮጵያን ልብ ህሙማን በዶክተር በላይ አበጋዝ አማካኝነት ከ5000 የሚደርሱ ህፃናትን በነፃ በማከም ደሃ ሀብታም ሳይሉ ጊዜያቸውን መስዋዕት አድርገው
በጥቁር አንበሳ ውስጥ በተቋቋመው እየረዱ ይገኛሉ። በአሁኑ ሰዓትም ከሰባት ሺህ ያላነሱ ህፃናት የነገ ሀገር ተረካቢ ምንም ተስፋ የላቸውም የተባሉትን በእኛው ዶክተሮች እየታከሙ ነውና እባካችሁ ያንን ሆስፒታል በመደገፍ ከጎናችን እንድቆሙ እንጠይቃለን። የዚህ የክብር አምባሳደር መሰረት መብራቴ ጊዜዋን መስዋዕት አድርጋ ከ14 ሰዓት በላይ በራ እዚህ መገኘት ማለት ለኢትዮጵያ ህዝብ ያላት ከበሬታና ለነገ አገር ተረካቢ ህፃናትን ምን ያህል ለህፃናት ያላት ፍቅርን ነው የሚያሳየው። በዚህ ይህንን በማስመልከት ኢትዮጵያዊነቷን በማንጸባረቋ ብቻ ሳይሆን ሁሌም ኢትዮጵያ ኢትዮጵያ በማለቷ አረንጓዴ ቢጫ ቀይ በሄደችበት ሁሉ ከፍ የምታደርግ አርቲስት ናት። በጣም እንኮራበታለን። እሷን ለማመስገን ቃላት ያንሰናል እና በማዕከላችን የአይዚክ ቤጅማን የኢትዮጵያ ግዕዝ በማስተዋወቅ በሰዓት መልክ በማቅረብ የኢትዮጵያን ባህልና ታሪክ በማስተዋወቅ ይህንን ሰዓት ለመስጠት ወደዚህ ጋብዘዋለሁ። ለእሷ ማስታወሻ ብሏል የኢትዮጵያን ቀን እንዲደምቅ ቅብለን እንድናከበር ያደረገን እግዚአብሔር አምላክ ክብር ምስጋና ይድረሰ። አመሰግናለሁ። ሜሊሁ እንግዲህ በተለያየ ጉዳይ መጥቻለሁ። በተለያየ ስራ፣ በቲያትር፣ በሌሎች አገልግሎቶችም ማለት ነው። እንግዲህ ዛሬ የተገኘሁት መድረክ አስተዋቅም እንደነገራችሁ እጅግ በጣም ለተቀደሰ አላማ፣ እጅግ በጣም ለተቀደሰ ተግባር የተሰበሩ ልጆችን ለመጠገን ያዘኑ ያለቀሱ አይኖችን እንባ ለማበስ የህፃናትን ሰቆቃ ለመቀነስ እንደምታውቁት የኢትዮጵያ የልብ ህሙማን ህፃናት መርጃ ማዕከል የበጎ ፈቃድ አምባሳደር ነኝ። እግዚአብሔርን አምኜ ወገኖች አያሳፍሩኝም ብዬ ህፃናትን እንባ እንድታብሱልኝ እናንተን ልማጽን እርዱልን የመጣሁትና አታሳፍሩኝ ማለት ነው። ለመዝናኛ ነው የመጣችሁ ታውቃለህ? ጥቂት ደቂቃ እንደ የመጣሁበት ማለት ብቻ እንድነግራችሁ የኢትዮጵያ የልብ ህሙማን ህፃናት መርጃ ማዕከል ከተቋቋመ 30 ዓመት ሆኖታል። በዶክተር በላይ አበጋዝና በጥቂት መልካም ልብ ባላቸው ወዳጆቻቸው የተመሰረተ እንግዲህ በዚህ ማዕከል ወደ 9000 የሚሆኑ ህፃናቶች እስከዛሬ ድረስ ታክመው ልባቸው ድኖ እንደ ኩዮቻቸው መኖር ይችላል። በጣም ደስ የሚል ታሪክም አለ። አንዳንዶቹ ደግሞ ሐኪም ሆነ ማዕከሉ በህክምና አገልግሎት እየረዱ ያሉ ይባላል። እንግዲህ በዛም ሆኖ ደግሞ በአሁኑ ሰዓት ከ7000 በላይ የሚሆኑ ህፃናት ወረፋ እየጠበቁ በእንግልት በስቃይ ነው ያሉት። እጅግ በጣም ያሳዝናል አይደለ? የህፃናት ሀዘናቸው አይደለም እንቅልፋቸው ሁሉ ያሳዝናል። እና ጥሩ ማዕከል እያለ መልካም ሐኪሞች እያሉ ጥቂት ባላቂቃዎች እጥረት ምክንያት ብዙ ሺህ ህፃናቶች እየሞቱብን ነው። አንድም እዚህ የመጣሁትኝ እንደ በጎ ፈቃድ አምባሳደርነቴ የወገኗ ስቃይና ህመም እንደሚያሟቅ አንዲት ኢትዮጵያዊ ሴት ነው ልማጸን የመጣሁትና በምትችሉት ሁሉ ለማዕከሉ እንድትቆሙ እዚች ጋር ድንኳን አለች። ማስታወሻ ምርቃዎች እየገዛችሁ እናንተ ጥቂት የሚመስል እዛ ሄደው ግን የብዙ ህፃናት ልብ ማከም የሚችል አገልግሎት ነውና
መስጠት ውስጥ ብዙ መባረክ አለ፣ መስጠት ውስጥ ብዙ ደስታ አለ፣ መስጠት ውስጥ ብዙ በረከት አለና ጥቂት በማድረግ ወገኖቻችንን እናድን። እንዲህ ተማጽኜ ላቀርብ የመጣሁት እንደማታሳፍቱኝ አምናለሁ። እግዚአብሔር አምላክ ኢትዮጵያን ይባርክ፣ ዘመን በጤና ይጠብቀን። እጅግ በጣም ወዳቸዋለሁ። እህታችን መሰረት መብራቴ በአሁኑ ሰዓት የኢትዮጵያን ልብ ሙሟን በዶክተር በላይ አበጋዝ አማካኝነት ከአምስት ሺህ የሚደርሱ ሕፃናትን በነፃ በማከም ደሃ ሀብታም ሳይሉ ጊዜያቸውን መስዋዕት አድርገው በጥቁር አንበሳ ውስጥ